ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ በሌላ ስራ ነው የመጣሁላችሁ። ምንድን ነው ዛሬ ይዤላችሁ የመጣሁት? አንድ አፕሊኬሽን ነው የማስተዋወቃችሁ። የአፕሊኬሽኑ ስም ሪሙቭ ባክግራውንድ ነው። ምንድን ነው የሚያገለግለው ይሄ አፕሊኬሽን? ባክግራውንድን ሪሙቭ ያደርግልናል። ባክግራውንድን ሪሙቭ ያደርግልናል። ሌላው ደግሞ ሪሙቭ ያደረገው ባክግራውንድ በሌላ ይቀየርልናል ማለት ነው። ሁለት ስራ ነው የሚሰራልን። ከዚህ በፊት ያሳየኋችሁ በዌብሳይት ላይ ነበር ይህንን ነገር ያሳየኋችሁ። አሁን ደግሞ በአፕሊኬሽኑ ነው የማሳያችሁ። አሁን ምንድነው አፕሊኬሽኑ ከጫናችሁ በቀላሉ አፕሊኬሽኑ ላይ አሁን አንዳንድ ሰዎች ዌብሳይቱ ላልሰራልኝም አለኝ ብላችሁ የጠየቃችሁን ስላላችሁ እንዴት መስራት እንደሚችል አሁን በአፕሊኬሽን ደግሞ አሳያችኋለሁ። ፕሌይ ስቶር ላይ ቀጥታ እንገባለን። ከዛ ሪሙቭ እኔ እንደምጽፈው እንደዚህ ብላችሁ ትጽፋላችሁ። እንደዚህ ብላችሁ ትጽፋላችሁ። እንደዚህ ብላችሁ ስትጽፉ ያው ይህ አፕሊኬሽን ይመጣላችኋል። ከዛ ኢንስታል አድርጉት ይላል። ይኸውልህ አፕሊኬሽኑ 10 ሚሊዮን ዳውንሎድ አድርገውታል። ይህንን አፕሊኬሽን እንግዲህ 10 ሚሊዮን ዳውንሎድ አድርገውታል። የሚይዝባችሁ ስፔስ በጣም ትንሽ ነው፣ 2.3 ሜጋባይት ነው፣ በጣም ትንሽ ነው። እና ይህንን ዳውንሎድ ታደርጋላችሁ ማለት ነው። ኢንስታል እናደርገዋለን። እሺ አሁን ኢንስቶል አድርጎ ጨርሷል። ቀጥተኛ ወደ አፕሊኬሽናችን እንሄዳለን፣ እንከፍተዋለን። እሺ ያው የተወሰነ ሊቆይ ይችላል እስከሚከፍትልን። እሺ ከፍቶልና አሁን አፕሎድ ኢሜጅ እዚህ ጋር ስናስገባለት ማለት ነው፣ ኢሜጅ ስናስገባ ወዲያው በሰከንድ ውስጥ ማለት ነው ባክግራውንዱን ይቀይርልናል። አሁን እዚህ ጋር እኛ ኢሜጅ እናመጣና አፕሎድ ኢሜጅ እዚህ ጋር እንነካዋለን። እዚህ ጋር አሁን ከዛ አሎ የሚለውን ነገር እዚህ ጋር ምን ታደርጋላችሁ እናንተ? አሎ ይኸው አሎ ትሉታላችሁ። አሁንም በድጋሚ አሎ፣ ከዛ ወደ ጋላሪያችሁ ይወስዳችኋል። ጋላሪ ላይ ከወሰዳችሁ በኋላ እናንተ ያዘጋጃችሁትን ኢሜጅ ባክግራውንድ እንዲቀይርላችሁ የምትፈልጉትን ኢሜጅ ትከፍታላችሁ። እኔ አሁን አንድ ያዘጋጀሁት ፎቶ አለ። እሺ የዚህም ፎቶ ባክግራውንድ እንዲቀይርልኝ ነው። ይኸው አያችሁታ፣ በሰከንድ ውስጥ ባክግራውንድ ቀየረልኝ። አሁን የቀየረልኝን እዚህ ጋር ሁለት ነገር ነው የሚሰራላችሁ ብያችኋለሁ። ባክግራውንድ ብቻ እንዲቀይርልን ከፈለጋችሁ ባክግራውንድ ብቻ እንዲያጠፋላችሁ ከፈለጋችሁ ይሄው እንደዚህ አሁን አጠፋልኝ። ከዛ ምን አደርገዋለሁ? ዳውንሎድ እዚህ ጋር ዳውንሎድ ይታያቸዋል። ዳውንሎድ የሚለውን እነካዋለሁ። እሱን ስነካ ከዛ በኋላ እች ጀስት ዋንስ አሁን ሴቭ አደረገልን። አያችሁት አይደል? እዚህ ጋር ሴቭ አደረገልን። አሁን ድጋሚ ይሄንን እንትን ካደረግን በኋላ ከዛ ምንድን ነው የምናደርገው? እሺ ይህንን ባክግራውንድ ሪሙቭ አድርጎልናል። ሌላ ባክግራውንድ ከራሱ እንዲሰጠን በሌላ ለመቀየር ከፈለጋችሁ ምንድን ነው የምታደርጉት? ኤዲት የምትለው እዚህ ጋር ይታያቸዋል። ኤዲት እዚሁ ጋር አለች። ኤዲት የምትለውን ክሊክ ታደርጋላችሁ። እሺ ክሊክ ስታደርጉ እዚህ ጋር ብዙ አይነት አማራጮች አሉ። ታች ጋር ይኸው እንደዚህ አይነት ብዙ አማራጮች አምጥቷል። አሁን ይህንን ባደርገው ራሱ ይቀይርልኛል። ይህንን ደግሞ ብነካው ራሱ ወደ ይቀይረዋል። ይኸው እንደዚህ ባደርገው ይኸው ሌላ ቀየረልኝ። በጣም ብዙ አይነት አማራጮች አሉ።
ይኸው እንደዚህ እያደረገ ይኸው እንደዚህ እያደረገ ብዙ አይነት እዚህ ውስጥ አለ። እናንተ የሚመቻችሁ ወይ ደግሞ ከለር የምትፈልጉ ከሆነ ከለር ይቀይርላችኋል። እንደዚህ በከለር ደግሞ ከፈለጋችሁ እንደዚህ ያደርግላችኋል። እናንተ የሚመቻችሁን አንዱን ትመርጣላችሁ። እኔ አሁን ለምሳሌ እዚህ ጋር ያችኛዋን ላድርጋት። ከዛ ምንድን ነው ሴቭ እንዲያደርግላችሁ ጋለሪ ላይ ሴቭ፣ እዚህ ጋር የዳውንሎድ ምልክት ይታያችኋል በስተቀኝ በኩል፣ ከላይ በስተቀኝ በኩል እሷን አንድ ጊዜ ክሊክ ታደርጋላችሁ። ክሊክ ስታደርጉት እንደዚህ ይመጣላችኋል። ከዛ ዳውንሎድ ኢሜጅ፣ ዳውንሎድ ኢሜጅ እዚህ ጋር ያው አቅጣጫው ማሳያችሁ ቦታ ዳውንሎድ ኢሜጅ። ከዛ አሁንም እንደቀድሙ ነው ጋለሪ ላይ። አሁን ጋለሪያችን ላይ ብንገባ ዳውንሎድ አድርጎልናል። ከዚህ ወጥተን ጋለሪ ላይ ብንገባ ያው ምንድን ነው አሁን አፕሊኬሽኑ ይሰራልን፣ ሁለት ነገር ነው ይሰራልን። ባክግራውንድ ቀይሮልናል፣ ባክግራውንድ ሪሙቭ አድርጎልናል። አሁን ይሄ ባክግራውንድ የቀየረልን ቦታ ነው፣ ይሄ ደግሞ ሪሙቭ ባክግራውንድ ያደረገልን ነው ማለት ነው። በአንድ ጊዜ ሁለት ስራ ይሰራልናል። እናንተ ለምትፈልጉት ነገር ያደርግላችኋል ማለት ነው ከዌብሳይቱ። ይሄ ደግሞ በጣም አሪፍ ነው። አፕሊኬሽን ውስጥ በአፕሊኬሽኑን አንድ ካወረዳችሁ በኋላ ቀላል ነው። እንደዚህ ትጠቀሙበታላችሁ ማለት ነው። ሁሌ ዌብሳይት ውስጥ መግባት አይጠበቅባችሁ። ይህንን አፕሊኬሽን አወርዳችሁ በእንደዚህ አይነት የነበረውን ባክግራውንድ በመቀየር ወር ደግሞ ሪሙቭ በማድረግ እንደዚህ መስራት ትችላላችሁ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሁላችሁም ሼር አድርጉልኝ ለሌሎች እንዲደርስ። ሁላችሁም ሼር በማድረግ ተባበሩኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።